የተባበሩት መንግስታት ትግራይ ውስጥ የተፈጸሙ ዓለም አቀፍ ወንጀሎች አስመልክቶ ሰፊ ውይይት ለማድረግ ወሰነ። ዛሬ የተጀመረው 52 የተባበሩት መንግስታት የሰብአዊ መብት ምክር ቤት ጉባኤ በአጀንዳነት ከያዛቸው ጉዳዮች አንዱ በኢትዮጵያ ላይ የተፈጸሙ አጠቃላይ የሰብአዊ መብት ጥሰቶች ሆኖ በተለይም በትግራይ ጦርነት ወቅት የተፈጸሙ ወንጀሎች በሰፊው እንደሚወያይበት አረጋግጧል። ለሚቀጥሉ 5 ሳምንታት እንደሚቆይ የተገለጸው የምክር ቤቱ ጉባኤ በአጀንዳነት የከፈቱት የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በሰብአዊ መብት ጥሰት የተሳተፉ አካላት ተጠያቂነት በማስፈን ረገድ ልዩ ትኩረት ይሰጥበታል ብለዋል። 52 የተመድ ሰብአዊ መብት ጉባኤ ምክር ቤት በዓለም አቀፍ ደረጃ የሰብአዊ መብት እንዲከበርና ከተጣሰም እንዲጣራ ልዩ ትኩረት ይሰጥበታል ተብሎ ይጠበቃል። ኢትዮጵያ በተባበሩት መንግስታት ጠቅላላ ጉባኤ ውሳኔ የተቋቋመው የሰብአዊ መብት ጥሰት ኮሚሽን ገለልተኛ የሰብአዊ መብት የባለሙያዎች ቡድን በኢትዮጵያ ስራው እንዲቋረጥ የጀመረችውን ጥረት መቀጠሏን ተነገረ። ሮይተርስ እንደገለጸው በትግራይ ጦርነት ወቅት የተፈጸሙ ዓለም አቀፍ ወንጀሎች ለማጣራት የተቋቋመው ዓለም አቀፍ የባለሙያዎች ቡድን የስራ ዘመኑ ሳይጠናቀቅ ስራው በአስቸኳይ እንዲቋረጥ የሚጠይቅ የውሳኔ ሀሳብ በተለያዩ ሀገራት ተወካዮች እያቀረበች ነው። አስቀድሞ ቡድኑ እንዲወያይበት ስትጠይቅ የነበረችውን ኢትዮጵያ አሁን ቡድኑ 6 ወር ሳይሞላው ኮሚቴ እንዲፈርስ የጀመረችው ዘመቻ አጠናክራ መቀጠሏም የዜናው ምንጭ ጠቁሟል። ዛሬ በጀመረው 52 የተመድ ሰብአዊ መብት ኮሚሽን ምክር ቤት በይፋ ጥያቄው በተቃረበው የውሳኔ ሀሳብ ለተለያዩ ተወካዮች በሰርኩለር መልኩ እያደረሰች መሆኑም ተጠቁሟል። በጉባኤው በትግራይ የተፈጸሙ ዓለም አቀፍ ወንጀሎች ጨምሮ ራሽያ በዩክሬን እየፈጸመችው ያለችውን ጥሰት እንዲሁም አፍጋኒስታን፣ ኢራን፣ ማይናማር፣ ደቡብ ሱዳን፣ ደቡብ ኮሪያና ቤላሩስም ጨምሮ ያሉት ሁኔታዎች ይገመግማል ተብሏል። ኢትዮጵያ ውስጥ ዘላቂ ሰላም እንዲረጋገጥ የተጠያቂነት ጉዳይ ቀይ መስመር መሆን አለበት ሲሉ የተለያዩ ወገኖች ጥሪ ያቀረቡ ነው። አዲስ ስታንዳርድ በዛሬው ኤዲቶር አቋሙ እንደገለጸው ላለፉት 2 ዓመታት በትግራይ ውስጥ የተፈጸሙ ወንጀሎች በገለልተኛ አካላት ተጣርቶ ፍትህ ሊረጋገጥ ይገባል ብሏል። በትግራይ ህዝብ የተፈጸሙ ዓለም አቀፍ ወንጀሎችም ሆነ ጦርነቱ እየሰፋ ሄዶ ባደረሰባቸው ተጽዕኖ በሌሎች አካላት ለማጣራት በተባበሩት መንግስታት የተሰየመው ገለልተኛ አጣሪ ኮሚቴ ኢትዮጵያ ውስጥ ገብቶ ሊያጣራ ሊፈቀድለት እንደሚገባም አሳስቧል። ፍትህ ላይ ያልተመሰረተ ሰላም ዘላቂነት ስለማይኖረው ተጠያቂነት በማረጋገጥ የተደረሰውን የሰላም ስምምነት ዘላቂነት ማድረግ ይገባል። በትግራይ በተከፈተው ግልጽ ወረራ ሳቢያ የሜቴክ ኢንዱስትሪ ኮርፖሬሽኖች ከፍተኛ ውድመትና ዝርፊያ እንደተፈጸመባቸው ተገለጸ። ይህ የተገለጸው ከፌዴራል ሜቴክ ኢንዱስትሪ ኮርፖሬሽን በትግራይ የሚገኙ የኮርፖሬሽኑ ኢንዱስትሪዎችን በጦርነት የደረሰባቸውን ውድመት ለማጥናት ከመጡ ልዑካን ቡድን በተደረገው ውይይት ነው። የኮርፖሬሽኑ የትግራይ ቅርንጫፍ ጊዜያዊ ስራ አስኪያጅ የሆኑት ኢንጂነር መረሳ ሀጎስ እንደገለጹት የኮርፖሬሽኑ ተቋማት ስራ ለማስገባት እየተሰራ ነው ብለዋል። ይሁን እንጂ ይላሉ ኢንጂነር መረሳ፣ በትግራይ የሚገኙ የኮርፖሬሽኑ ሰራተኞች በከፋ የረሃብና ማህበራዊ ቀውስ ውስጥ እንደሚገኙ በመግለጽ ተቋሙ ደሞዛቸው በአስቸኳይ እንዲከፍላቸው ጥሪ አቅርቧል። የኮርፖሬሽኑ የትግራይ ቅርንጫፍ ሰራተኞች በበኩላቸው ደሞዝ ባለመከፈላቸው ለከባድ የስነ ልቦና ጫናና ኢኮኖሚያዊ ቀውስ መዳረጋቸውም ገልጸዋል። ኮርፖሬሽኑ ዳግም ከማስጀመር ጋር በተያያዘ በሰራተኞቹ የደረሰውን ማህበራዊና ኢኮኖሚያዊ ቀውስ በመፍታት ረገድ ቅድሚያ ሊሰጠው ይገባልም ተብሏል።